ሰላሟ የተረጋገጠ ሀገር ለመገንባት በወጣቶች ስነ ምግባር ላይ መስራት እንደሚገባ በዋግምራ ብሔረሰብ አስተዳደር የሰቆጣ ከተማ አስተዳደር ገለጸ። በብሔረሰብ አስተዳደሩ ሰቆጣ ከተማ የመልካም ዜጋ መነሻ የአእምሮ ልማት ነው በሚል መሪ ሀሳብ ከስነ ምግባር መምህራን፣ ከሃይማኖት አባቶችና ከትምህርት ባለድርሻ አካላት ጋር የውይይት መድረክ ተካሂደዋል። ደጀን ታምሩ ተጨማሪ አለው። አባቶቻችን የልጆቻቸውን ስነ ምግባር በማስተካከል ታላቋን ኢትዮጵያን ገንብተው አልፈዋል። ከቅርብ ጊዜ ወዲህ የምዕራብ ዓለም ባህልን በመከተል ትውልዱ ቸልተኛ እየሆነ መጥቷል። የወጣቱን ትውልድ ስነ ምግባር ለማነጽም በሰቆጣ ከተማ የውይይት መድረክ ተካሂዷል። በመድረኩም የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጌትነት እሸቱ እንደ ሀገር ከገባንበት ጦርነት ምክንያቱ አባቶቻችን ያቆዩትን የመከባበር፣ የመደጋገፍና የመፈቃቀር እሴቶች በመሸርሸራቸው ነው ብለዋል። ተማሪዎች ውጤትና በመልካም ስነ ምግባር የተቀረጹ አድርጎ ከማውጣት በኩል በርካታ ፈተናዎች፣ በርካታ ችግሮች ገጥመውናል። ይሄ ደግሞ የሀገርን እድገት ተመራማሪ ትውልድ፣ የቴክኖሎጂ ትውልድ ለመፍጠር የሚያስችል አያደርገውም። ለተማሪዎች የስነ ምግባር ውድቀት ምክንያቱ የዘመኑን ቴክኖሎጂ ባልተገባ ሁኔታ መረዳት መሆኑን የስልጠናው ተሳታፊ መምህራን ገልጸዋል። ከዚህም ችግር ለመውጣት የስነ ምግባርና የግብረ ገብ ትምህርቶችን በቃል ሳይሆን በተግባር ልናስተምር ይገባል ሲሉ መምህርት አወጡ አምሳውና መምህርት ማሬ ሽፈራው ተናግረዋል። ተማሪ የትምህርት ፍላጎት እንዲኖር ማድረግ የሚችለው ቅድሚያ መምህርና ወላጅ ሲገናኙ ነው። ይህን ስራ ከሰራን ተማሪዎች መመለስ ይችላሉ። የአሁኑ ስርዓተ ትምህርት ደግሞ ብዙውን ጊዜ የሚያተኩረው ሀገር በቀል እውቀት ላይ ነው። እንዴት ቤተሰብን፣ እንዴት ለወላጅ፣ እንዴት ለእህት ለወንድም ፍቅር መስጠት እንደሚቻል የሚናገር ነውና እዚህ ላይ መስራት እንዳለብን እገነዘባለሁ። የስነ ምግባር ችግር ያላቸውን ተማሪዎች ወላጅ እንዲያመጡ ወላጅ ጋር ግንኙነት እያደረግን ችግሩን ለመፍታት እየመከርን ቢሆንም አብዛኛው ተማሪ ወላጅ እያመጣ አይደለም። በመርሃ ግብሩ ላይ የዳሰሳ ጥናት ያቀረቡት የወለህ ነቃ ህይወት መንፈሳዊ ኮሌጅ ዲን መምህር መዝገበ ቃል ገብረ ህይወት የትውልዱን ስነ ምግባር ዛሬ ላይ በማነጽ የተረጋጋችና ሰላሟ የሰፈነባት ሀገርን መገንባት እንችላለን ብለዋል። ለዚህም የሁሉም ማህበረሰብ ርብርብ ያስፈልጋል ነው ያሉት። ከመምህራኑ ጀምሮ እስከ ማንኛውም ማህበረሰብ ድረስ ትውልድ የመገንባት ስራ ደሞዝተኛ ቅጥረኛ መሆንን የማይፈልግ መሆኑን አውቆ ሁሉም መስራት አለበት ማለት ነው። ስለዚህ የመምህራን የሚሰሩት ስራ ወደው መስራት አለባቸው። ወደው ማለት ሳንሰራ ሳንወድ በሰራ ነው ስራ የምንወደውን ውጤት አናመጣም። የሰቆጣ ከተማ አስተዳደር ትምህርት ጽህፈት ቤት ኃላፊ አቶ ታምሩ ካሳውን በበኩላቸው የትውልዱን ስነ ምግባር ለማስተካከል ለተወሰነ አካል የሚተው ኃላፊነት አይደለም ብለዋል። በቀጣይ መሰል ስልጠናዎች ለተማሪዎችም እንደሚሰጡ ነው የተናገሩት። ከተማሪዎቹ ጋር ግንኙነት ይኖራቸዋል ከሚባሉ የህብረተሰብ ክፍሎች ጋር መሰል ውይይቶችን ከባለድርሻ አካላት ጋር እያዘጋጀን እና የአመለካከት ችግሩን ለመስበር እንዲሁም ደግሞ የግንዛቤ ፈጠራ ስራዎችን በሰፊው ለመስራት ጥረት እናደርጋለን ማለት ነው። ስለዚህ በዚህ ልክ ትምህርት ስርዓተ ትምህርቱ ተቋም ላይ ካገዘን፣ ማህበረሰቡ ውጭ ላይ ካገዘን፣ መምህራን አሁን የተሰጣቸውን ተልዕኮ ወስደው በአግባቡ ከፈጸሙ፣ በተመሳሳይ ተማሪዎችና መምህራን በክበባት በሌሎች መርሃ ግብሮች ስራውን ተቀናይቶ መስራት ከቻል የሚፈለገው የተማሪ ስነ ምግባር መሻሻል ይመጣል ማለት ነው። የመልካም ዜጋ መነሻው የአእምሮ ልማት ነው በሚል መሪ ሀሳብ በዋግምራ ብሔረሰብ አስተዳደር በሰቆጣ ከተማ ከስነ ምግባር መምህራን፣ ከሃይማኖት አባቶች፣ ከትምህርት ባለድርሻ አካላት ጋር እና ጥሪ ከተደረገላቸው እንግዶች ጋር የውይይት መድረክ ተካሂዷል።